የምወደው ነገር ወይኔ ቄጤማ በጣም ስወደው ናና ለዚህ ደስ ሲል ያቻም እኔ ቄጣም ነው ቄጤማ በጣም ነው የምወደው። ስብሃን ኪያር ይሁማ እንዴት እንደሚያምር ናናው ሽታው ናና የናና ጋይስ እንዴት ናችሁልኝ? ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከወደን አልሐምዱሊላህ ሁሉ ሰላም ነው። ዛሬ እስኪ በጠዋቱ ስራ እየሄድኩኝ ነው። እስኪ አያችሁ የወፎቹ እያሉ እንዴት ነው ደስ የሚለው። ይህማ ዛሬ እንግዲህ በጠዋቱ ዙረት ወክ ምናምን ነገር ናና ፍላወር ምናምን ወይኔ ናናው ደስ ሲል ያረቢ እንዴት አባቱ ነው የሚያምረው። እና ያው ናናው እንዴት እንደምደስ እንደሚል ማለት ነው። ናና ዛሬ በጠዋቱ ቆንጆ ወክ እያደረኩኝ ነው ማለት ነው። በዛው እናንተንም ዘና ላድርጋችሁ ማለት ነው አይደለ ወዶች? እንግዲህ እኔ ደግሞ በላይክ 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 አንበሽብሹኝ ማለት ነው። በላይክ አንብዬ አንበሽብሻችሁኝ ግቡ ስትገቡ ማለት ነው። ቅንነት ደግነት ራስ ነው አይደለ? እኔ ደግሞ እናንተን ፋይ ማደርግ መረጥኩላችሁ በጠዋቱ የወፎቹ ድምፅ እንዴት እንደሚያምር እና የጠዋት ፀሐይ ጋብዣችኋለሁ። ቆይቷል እንግዲህ እኔ የጠዋት ፀሐይ መጋበዝ ተውኩ ማለት ነው። እስኪ ዛሬ ወክ እያደረግኩኝ ማለት ነው ላስጎብኛችሁ ማለት ነው። ያው ባህሬን እንግዲህ በዚህ መልኩ ውብ ናት ማለት ነው። ታምራለች። እንደምታዩት ገና እኔ ደግሞ እንዳይረፍድብኝ ብዬ ማለት ነው በጊዜ ነው የሄድኩት ማለት ነው። እና አንዳንድ ደግሞ ወክ ማድረግ ራሱ በራሱ በጣም ጥሩ ነው ማለት ነው። ያው በጊዜ ስትነሱ በጊዜ ስትነሱ ንቃት ይኖራቸዋል ምናምን በቃ ገና ነው በቃ ገና ነው ሙሉ ገና ነው። እንደምታዩት አልተከፈተም። እኔ ዛሬ አንደኛ ማለት ነው አንደኛ ነው። እንዲህ ነው በቃ የስራ ሰው ማለት ነው። እኔ ምን ጊዜ ተነስተው ነው የሚቀድሙኝ? ሁሌ እኔ ረፍዷል ብዬ እየሮጥኩ ምገባበት ነገር ስራ ላለ ዛሬ እንደ አንደኛ ወጥቻለሁ ማለት ነው። ሶ በጣም ቆንጆ ነው ማለት ነው። እና እንደምታዩት ገና ነው አልተከፈቱም ሞሎቹ። እኔም ገብቼ ወጥ ለሽ ለምነው ፎ አየለንቅልፍ ለሽ ስራ ቦታ ልንቅልፍ ማለት ነው። ምክንያቱም ፏፏ አድርጌ ለሽ እላለሁ። ከዛ ሰዓቴ ሲደርስ መነሳት ማለት ነው። እንዲህ ነው እና የምሬ ነው። የጽዳት እንትኖች ብቻ ናቸው እንትን ያሉት ማለት ነው። ይኸው እንደምታዩት ባዶ ነው። ሁሉም ውልት ነው የሚለው በኋላ ትንሽ ቆይቶ 8 ሰዓት ላይ 9 ሰዓት ላይ ምናምን ማለት ነው። እና ይኸው እንደምታዩ ዘጨራጭ ብሏል። ያረቢ ሁሉ ነገር ለካ ከሰው ጋር ነው የሚያምረው። አያችሁ? ሱፋልክ ያረብ ምድር እንዲህ ናት። በቃ የሰው ልጆች ካልተንቀሳቀሱበት የሰው ልጆች በቃ ሁሉ ነገር ናቸው። ሱፋልክ ያረብ
هياچو ياو صمت نو ميدا بقى هياچو ولا جن بقى عندنا شوا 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 سيل لو متساموت منامن نجر هنا يا ساو لجوج بقى الله سبحانه وتعالى كما تشاورنا المال بس انت عنده هون شي سوق قناه ما برك بس هاجنوا هذا ولكن نجرنا دمو كنجو كنجو لبسوا الله كنجو كنجو لبسوا الله المجزاة 7% قناه سيلناتو كنجو براند يونيو لبسوا ناتشو دمن تايتشو هاي واتشو انا يمثل المالتنا وداجوتشي هي تشات مال بس انت عند عند سو نو متاغنيت مالتنا سو كلهم مقرف لاي نو مالتنا درش الله درش الله اني مسرا بوتاي لما جمرا المول بك بعدك هنا سيدي ما معنا زاري بكور بكزيني كبوت الدبتاي وفي ذلك بولا شو انتنا شو كان عالتي كفاتو يعني زاري ما جمرا انا بكزيني وصراي يكبوت كان عايز قرات انتنا شو عالبت مالتنا انا